ወደ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያለንበት የእግዚአብሔር ሰላም ይብዛልን። ለምድራችን ለሕዝባችን የእግዚአብሔር ሰላም የእግዚአብሔር ከለላ ይብዛላቸው። እኔ በዚህ ሰዓት ማለት የምፈልገው ለሕዝቤ ለምድሬ የእግዚአብሔር ሰላም ይምጣልን። እግዚአብሔር ምድራችንን ኢትዮጵያ አገራችንን ሕዝባችንን በደሙ ይሸፍንልን። በጸሎት ሁሌ አገራችንን ማሰብ አለብን። ኦኬ ዛሬ ይዤላችሁ የቀረብኩት ምንድነው የአያቴ የደቡቦች የዳጣ አሰራር ነው። ከዚህ በፊት ዱባይ ስኖር ሁሌ በየቫኬሽን ሲሄድ እሄዳለሁ። ለጥብስ ለሁሉ ነገር እንጠቀማለን እና በጣም ዲሊሽስ የሆነ ባይ ዘ ዌይ በጣም ሜላትን አመሰግናለሁ። ሜላት ዲን ሺዝ ማይ ካዝን እሷ ነች ይሄን ሬሲፒ በእናትሽ ያው ዱባይ አብረን እንኖር ነበረ እና ይሄን ሬሲፒ ጠይቀሽ ስሪ ብላኝ ጠይቄ ይሄን ሬሲፒ እነሱን የላኩልኝ ከኢትዮጵያ ነው የተላከልኝ። እዚህ ጋር በዝርዝር እንዳለ የምጠቀማቸውን ተጽፎልኝ በዛ መሰረት ነው ለእናንተ ይዤላችሁ የቀረብኩት ማለት ነው። በእነሱ መሰረት ነው ሬሲፒው የምንሰራላችሁ። ምንድነው ይዤላችሁ የቀረብኩት የዳጣ አሰራር ነው። በጣም ትወዱታላችሁ። በእውነት ነው የምላችሁ። ለረጅም ጊዜ የሚቆይ ነው። እስከ መጨረሻው ተከታተሉ። ዛሬ ደግሞ ለመጀመሪያ ጊዜ ቻናሌ ለምትመለከቱ ሰብስክራይብ በማድረግ አዳዲስ የሆነ ነገር ደግሞ ወደ እናንተ ስሰራ እንዲደርሳችሁ የደውሏን ምልክት ሳትጫኑ እንዳታልፉ። ከወደዳችሁ ደግሞ ላይክ አድርጉ፣ ኮመንት አድርጉ። እኔ ጥያቄ ካላችሁ ደግሞ ኮመንት ስር አስፍሩልኝ። ወደ ስራችን እንግባ። ኦኬ ዳጣችንን ለመስራት የሚያስፈልገን ነገር ሚጥሚጣ ነው። እኔ የምጠቀመው እቺኛው ሚጥሚጣ ነች። በጣም ነው የምታቃጥለው። ይሄንን ሚጥሚጣ ያገኘሁት ከፋርመር ማርኬት ነው። ባይ ዘ ዌይ ፋርመር ማርኬት ሁሌ የምገዛው ፋርመር ማርኬት እንላችኋለሁ። ምንም አይነት ፍሬሽ ነገር ስፈልግ ከዛ ላይ ኢትዮጵያ ስትገዙ ከመርካቶ ንጹህ የፍሬሽ ሄዳችሁ እንደምትገዙት እንደዛ ማለት ነው። ኢንተርናሽናል ነው። የምትፈልጉትን ነገር የኢትዮጵያም ነገር የሁሉ ነገር ይገኛል። ይሄንን ቃሪያ ነው የምጠቀመው። በጣም ነው የምታቃጥለው ትንንሿ። ኦኬ ሌላ ምን አለኝ እዚህ ጋር የመጥበሻ ፍሬሽ የመጥበሻ ቅጠል አለኝ። ይሄ ደግሞ አገራችን እንትን በሶቢላ ነው። ፍሬሽ በሶቢላ ነው። ይሄ አሁን የምታዩት ሳምንት ሆኖታል። በብርጭቆ ውስጥ ውሃ ሞልቼ ባለፈው ሳምንት ነው የገዛሁት። አንድ ሳምንት አልፎታል። እንደምታዩት እንትን እያወጣች ነው፣ ፍሬ እያወጣች ነው፣ አበባ ነገር እያወጣች ነው። ይሄን ይመስላል። እዚህ ሀገር ምንድነው የሚባለው? ቤዝል ነው ብያችሁ ነበር። በርበሬ ሳዘጋጅ የሚባለው ታይ ቤዝል ነው የሚባለው። ፍሬሹን መግዛት ስትፈልጉ ባይ ዘ ዌይ ፋርመር በሄዳችሁበት ሀገር አሜሪካ ለምትኖሩ በያላችሁበት ሀገር ፋርመር ማርኬት አይጠፋም። ከፋርመር ማርኬት ታገኛላችሁ። ስሙ ታይ ቤዝል ነው የሚባለው። ከፈለጋችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ደግሞ ደረቁን ከፈለጋችሁ ለጠየቃችሁን በርበሬ ሽሮ ሳዘጋጅ ብዙዎቻችሁ በሶቢላ ጠይቃችሁኛል። በሶቢላ ቤዝል ሳይሆን ቤዝል ብያችኋለሁ። ቤዝል ነው ስሙ፣ ግን ቅጥያ ስም አለው። ታይ ቤዝል ነው የሚባለው። ደረቁን ደግሞ ኤኒ ቅመም በሶቢላ ኮሮሪማ እንደገና እንትንም ኮሰረትም ጠይቃችሁኛል። ማንኛውም ቅመሞች አበሻ ማርኬት ታገኛላችሁ። አበሻ ማርኬት እኔ ሁሌ ከአበሻ ማርኬት ነው የምገዛው። ደረቁን በጠቅላላ ከዛ ታገኛላችሁ። ፍሬሽ ከፈለጋችሁ ደግሞ ፋርመር ማርኬት ታገኛላችሁ፣ ወይ ኢንዲያን ማርኬት ላይክ እንደ ፋርመር ስለሆነ እዛ ፍሬሹም ይገኛል። ኦኬ እዚህ ጋር አንድ ተለቅ ያለች ዝንጅብል አለኝ። ሙሉ ዝንጅብል እና አንድ ሙሉ ነጭ ሽንኩርት ነው የምጠቀመው። ሌላ የምጠቀማቸው ቅመሞች ምንድነው? እዚህ ጋር ይሄ የተፈለፈለ የዚህ ሀገሩ ሳይሆን በአሁኑ የምጠቀመው ይሄንም ከአበሻ ማርኬትን ያገኘሁት ኮሮሪማ ፍሬው ነው ያገኘሁት። ኮሮሪማ፣ ነጭ አዝሙድና ድንብላል እጠቀማለሁ። ኦኬ አሁን ምንድነው የምናደርገው? መጀመሪያ ምን እናደርጋለን? አሁን ዝንጅብላችንን ልጬ ስላዘጋጀሁት አጥቤ ልጫለሁ። እንደዚህ እንከትፈዋለን።
ይሄ በጣም በደቡቦች የሚወደድ የዳጣ አሰራር ነው። በጣም ነው የምወደው። ሁሌ ቫኬሽን ሲሄድ እያዘጋጁ ስለሚሰጡኝ በጣም ነው የማመሰግናቸው። ባይ ዘ ዌይ ቤተሰቦቼ ሜላትንም አስታውሰሽ እንድሰራ ስላረግሽኝ በጣም አመሰግናለሁ። ባይ ዘ ዌይ እየገባችሁ በጣም ጎበዝ ዩቲዩበር ነች። እየገባችሁ ኮሜንት አርጓት። ሰብስክራይብ ካላረጋችሁ ሰብስክራይብ አርጓት። በጣም ጎበዝ ልጅ ነች። አሁን ምንድነው የማረገው? ግላቭ አረጋለሁ። ሚጥሚጣው በጣም ስለሚያቃጥል ልጆቼን ስነካ እንዳይቃጠሉብኝ። ኦኬ አሁን ምንድነው የማረገው? ቃሪያዬን እከትፋለሁ። እናንተ ከፈለጋችሁ ቃሪያውን ጫፉን ብቻ ቆርጣችሁ አለመክተፍ ትችላላችሁ። እንደገና ደግሞ እዚህ ጋር እኔ ከነፍሬው ነው የከተፍኩት። እናንተ ከፈለጋችሁ ማውጣት ከቻላችሁ ፍሬዋን አውጧት፣ ግን በደንብ እንዲያቃጥለን ፍሬው ቢኖር ይመረጣል። ቃሪያዬን ይሄው እንደዚህ ከትፌ ጨርሻለሁ። ይሄው ቃሪያዬን እንደዚህ ከትፌ ጨርሻለሁ። በጣም ትንንሽ ስለሆነች ጊዜ ወስዳል ጫፉንና ለማለያየትና ለመክተፍ። ኦኬ አሁን የከተፍኩትን ቃሪያ ወደ ማሽኔ ከታለሁ። ያው ኢትዮጵያ ታውቃላችሁ ወይ በመቁጫ ወይ በመፍጫ ነው የሚጠቀሙት። እንትኔ ዝንጅብል፣ ነጭ ሽንኩርቱን እጨምራለሁ። አራት እንጨት ተጠቅሜያለሁ። አራት እንጨት ሮዝመሪ ተጠቅሜያለሁ። አሁን ደግሞ እንትን ፍሬሽ በሶቢ ላይን ቅጠሉን እንትን እላለሁ። ኦኬ እንደዚህ ካረኩ በኋላ እንትኖቼን እርጥብ እንትኖቼን ጨምራለሁ። በሶቢላና መጥበሻ ቅጠሌ። ሽታው ልነግራችሁ አልችልም። በእውነት በጣም ደስ የሚል ሽታ ነው ያለው ገና ሳልፈጨው። ፈይተሽ ጨምሪን ያሉኝ፣ እኔ ግን ያው በማሽን ስለምፈጨው ራሱ ስለሚፈጭ ምን አረጋለሁ? ከኮሮሪማ 1 ማንኪያ፣ ጥቁር አዝሙድ ረስቼዋለሁ፣ የተጻፈውን ጥቁር አዝሙድ። ኦኬ እሱንም 1/2 እንደዚህ ጨምራለሁ። 1/2 ነው የጨመርኩት ጥቁር አዝሙድ። ኮሮሪማውን ብቻ ነው 1 ሾርባ ማንኪያ የጨመርኩት። አሁን ምን እናደርጋለን? እንፈጨዋለን። ዳጣዬን ፈጭቼ ጨርሻለሁ። ልነግራችሁ አልችልም እንዴት እንደሚያቃጥል። ሽታው ራሱ ልነግራችሁ አልችልም። ይሄን ይመስላል። እስቲ ደግሞ ቆንጆ ሆኖ ተፈይቶልኛል። ባይ ዘ ዌይ እንዲቆይልኝ ትንሽ ዘይት አድርጌበታለሁ። እናንተ የፈለጋችሁትን መጨመር ትችላላችሁ። ኦሊቭ ኦይል ጨምሬበታለሁ እንዲቆይ። ዳጣዬ ቆንጆ ሆኖ ወጥቶልኛል።
ሆኖልኛል በጣም የሚያምር ዳጣ ሆኖልኛል በእውነት ነው የምላችሁ ሽታው ልነግራችሁ አልችልም ቤቱን ውድ አድርጎታል ባይ ዘ ዌይ ይሄንን ትንሿን ቃሪያ የምትጠቀሙ ከሆነ ልጆቻችሁ አጠገባችሁ መሆን የለበትም በጣም ነው ሽታው ኃይለኛ ነው ኢቭን ስፈጨው ራሱ እያሳለኝ ነው በእውነት የፈጨውትና በጣም ቆንጆ ቃሪያ ነው እናንተ ከፈለጋችሁ ይሄንን ተጠቀሙ ካልፈለጋችሁ ደግሞ ትልቁን ቃሪያ ቀዩን ማለት ነው ቀይ ከዚህ ተለቅ የሚል ቃሪያ አለ እሱን ከትፋችሁ መጠቀም ትችላላችሁ ግን በጣም የሚያቃጥለው እቺኛዋ ነች እቺን ተጠቀሟት በጣም በእውነት ወድጄዋለሁ ሽታው ልነግራችሁ አልችልም ይሄን ይመስላል እንግዲህ ዛሬ ስራችን የአያቴ ሬሲፒ በጣም ደስ የሚል ነው በእውነት ያልነገርኳችሁ ነገር የረሳሁት ነገር ምንድነው እንዲቆይልኝ ብዬ ትንሽ ዘይት 1-6 ሾርባ ማንኪያ ጨምሬያለሁ ስፈጭ መጨረሻ ላይ ቪዲዮ ስላልገባልኝ ነው በቃ ፍሪጃችሁ ውስጥ ስታስቀምጡ እንደዚህ በብርጭቆ በሆነ ነገር የትም ማርኬት ታገኛላችሁ እንደዚህ ብርጭቆዎች በሱ አርጋችሁ ፍሪጅ ውስጥ አስቀምጡ ረጅም ጊዜ ይቆይላችኋል ይሄን ይመስላል እንግዲህ ዛሬ ስራችን በሌላ ነገር እስከምንገናኝ እንግዲህ ከወደዳችሁት ላይክ ማድረጋችሁ እንዳትረሱ ሼር ማድረጋችሁ እንዳትረሱ በሌላ ነገር እስከምንገናኝ ደህና ሁኑ ደህና ሰንብቱ I love you guys bye